ተማሪዎች እንዴት ናችሁ? እንግዲህ እዚህ ጋር ሁለት መስመሮች ይታያችኋል። እነዚህ ሁለት መስመሮች ትይዩ ወይም ፓራሌል መስመሮች ናቸው ብላችሁ አስቡ። ፓራሌል ወይም ትይዩ መሆን ማለት መቼም ቢሆን የማይገናኙ መስመሮች ማለት ነው። ስለዚህ እነዚህ ቀስቶች ምንድን ነው የሚያመለክቱት? ይሄ መስመር ላይን እንደሆነ ከዚህ በፊት ተናግሬያለሁ። ላይን የምንለው በጂኦሜትሪ በስተላይ ላይን የምንለው ነገር በሁለቱም በኩል እየሄደ እየሄደ ከዚህ ወረቀት ከዚህ ስክሪን በላይ እየሄደ እንደሚቀጥል ነው። እና ይሄን ሐሳብ ደግሞ በአይነ ህሊናችን እንድንስል ነው የሚያመለክቱልን እነዚህ ሁለት ቀስቶች ማለት ነው። በተመሳሳይ ሁኔታ ይሄኛው መስመር ቀጥ ያለ ይሄዳል እና ከዚህ ከሳል ነው በላይ እንደሚቀጥል በዚህም በኩል እንደሚቀጥል እነዚህ ቀስቶች ያስገነዝቡናል ማለት ነው። እና ይህ መስመር ወይም ላይን ኤቢ ልንለው እንችላለን። ላይን ኤቢ ተብሎ የተሰየመበት ምክንያት ኤ የተባለ ነጥብ እዚህ መስመር ላይ ስለሚገኝ እናም ደግሞ ቢ የተባለ ነጥብ እዚህ ጋር መስመሩ ላይ ቢገኝ። እንግዲህ ያው ለመሰየም ያህል ነው እንጂ ምንም ለውጥ አያመጣም። ይሄ ደግሞ ላይን ሲዲ ይባላል። ሲ እና ዲ የተባሉ ነጥቦች እዚህ መስመር ላይ ስለሚገኙ እና እነዚህ መስመሮች ፓራሌል ወይም ትይዩ ናቸው። እዚህ ጋር ልጻፈው ፓራሌል ወይም ትይዩ እያለን የምንጠራው የመስመር ጸባይ ነው ያላቸው ማለት ነው። ሁለት መስመሮች ፓራሌል ናቸው ካልን መቼም ቢሆን አይገናኙም። እንደገና ደግሞ በአንድ ወረቀት ላይ መሳል ይችላሉ ማለት ነው። ወይም አንድ ዳይመንሽን ላይ ናቸው፣ ጠፍጣፋ ነገር ላይ ነው የተሳሉት እንደማለት ነው። እና ይሄንን ሀሳብ ለመግለጽ ላይን ኤቢ ኤቢ እንጽፍና ላይን መሆኑን ለማሳየት እንደዚህ አይነት በሁለቱም በኩል ቀስት ያለበት መስመር መስረት እንችላለን። ላይን ኤቢ እና ላይን ሲዲ ፓራሌል ናቸው። ፓራሌል የሚለው ምልክት ይሄኛው ነው። ይሄ እንግዲህ በሂሳባዊ ምልክት የሆነ አረፍተ ነገር ነው። ይህ አረፍተ ነገር ምንድን ነው የሚለን? ኤቢ የተባለው መስመር እና ሲዲ የተባለው መስመር ትይዩ ወይም ፓራሌል መሆናቸውን ነው በጂኦሜትሪ ቋንቋ የሚነግረን ማለት ነው። ፓራሌል የምትመስለው እቺ 11 ፓራሌል የሚለውን ሀሳብ የምትገልጽልን እቺ 11 ቁጥር የምትመስለዋ ምልክት ናት። እቺ መስመር ምንድን ነው የምትነግረን? እነዚህ ሁለት መስመሮች ምንድን ነው የሚነግሩን? እነዚህ ሁለት ኤቢ እና ሲዲ የተባሉ መስመሮች መቼም እንደማይገናኙ ነው። እና እንግዲህ የእነዚህን ጸባይ አየን። እንግዲህ አሁን ሌላ መስመር ቢመጣ እና ይህ ሌላ መስመር ደግሞ ሁለቱንም የሚያቋርጥ ቢሆንስ? እንግዲህ እንሳለው፣ በሰማያዊ ብስለው እንደዚህ አይነት መስመር ሆኖ መስመሩ ያው ልክ እንደ ማንኛውም ላይን ወይም መስመር እያለን የምንጠራው የጂኦሜትሪ ሀሳብ በሁለቱም በኩል ቀስቶች አሉት፣ በሁለቱም በኩል ይቀጥላል ማለት ነው። እና ሁለቱን ፓራሌል መስመሮች ወይም ደግሞ ትይዩ መስመሮች አቋርጧል። ይህንን መስመር እንግዲህ ኤል ብለን ልንለው እንችላለን። ኤል ማለት ያው ለላይን የሚለው ሀሳብ እንዲያመች ማለት ነው። ይህ መስመር ሁለት ትይዩ መስመሮችን ወይም ሁለት ፓራሌል መስመሮችን በማቋረጡ ምን ተብሎ ይጠራል መሰላችሁ? ቆራጭ መስመር ይባላል። ቆራጭ መስመር። ይህ ቆራጭ መስመር የተባለው ሀሳብ በእንግሊዘኛ transversal ነው የሚባለው። በአማርኛ ልጻፈው ይሄንን transversal። እንግዲህ transversal ምንድን ነው የሚያደርገው? ይሄ ሰማያዊው መስመር ማለት ነው። ምንድን ነው የሚያደርገው? ሁለቱን ትይዩ መስመሮችን የሚያቋርጥ መስመር ነው ማለት ነው። እና እነዚህ ሁለቱ የማይገናኙ መስመሮች በአንድ መስመር እንደዚህ ሲቆረጡ የተለያዩ አንግሎች ይፈጠራሉ። ለምሳሌ ይሄ አንግል አለ፣ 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 አይደለ? ይሄ አንግል አለ። የተለያዩ አንግሎች ብዙ አንግሎች ተፈጥረዋል። እናም እኛ በዚህ ቪዲዮ የምናየው የነዚህን አንግሎች ጸባይ ነው።
የቱ አንግል ከየቱ ጋር አንግል የቱ አንግል ከየትኛው ጋር እኩል እንደሆነ የትኞቹ አንግሎች ተደምረው 180 ዲግሪ እንደሚሰጡን ወዘተ እሱ ነው የምንማረው በዚህ ቪዲዮ። እንግዲህ እቺን አንግል ልብ ብለን እኔ ለምሳሌ እቺኛዋን አንግል ታያችዋለች በዚህ ባረንጓዴውና በዚህ ደግሞ በሰማያዊው በኩል የምትገኘው እዚች መሃል ላይ ያለችው እቺኛዋ ቦታ ወይም እቺኛዋ አንግል እንያት። እቺኛዋ አንግል በዚች ጋሷን ለማመልከት በወይን ጸጅ አደምቃታለሁ። እቺኛዋ አንግልና እቺኛዋ አንግል እኩል ናቸው። ለምንድን ነው እኩል የሆኑት? በፊት ከዚህ ቪዲዮ ላይ እንደተነጋገርነው ከዚህ በፊት ያለው ቪዲዮ ላይ እንደተነጋገርነው ሁለት መስመሮች እንደዚህ እንደ ኤክስ የመሰለ ምስል ሲሰሩ እነዚህ ተቃራኒ ወይም ፊት ለፊት የሚገኙት አንግሎች እኩል ናቸው። ስለዚህ ይሄ አንግልና ይሄ አንግል እኩል ናቸው ማለት ነው። በተመሳሳይ መልኩ ደግሞ ይሄ አንግልና ይሄ አንግል ደግሞ እኩል ናቸው። እነሱም ተቃራኒዎች ስለሆኑ ማለት ነው። ፊት ለፊት የሚገኙ ይሄ አንግልና ይሄ አንግል ተቃራኒ ወይም ደግሞ ፊት ለፊት የሚገኙ አንግሎች ስለሆኑ ስለዚህ እሱን ለማመልከት ወይ በቀይል አድርገው ይሄ ቀይና ወይን ጸጅ ስለሚመሳሰል ወይም እስቲ በቡኒ አድርገው ይሄ ደግሞ እኩል ናቸው። እንግዲህ የቱ ጋር እንደሳልኩት ወይ እዚህ ጋር አድርጌ ብስለው ባደምቀው በወይን ጸጅ ወይ እዚህ ጋር ባደምቀው ለውጥ አያመጣም። እዚህ ጋር ባደምቀው ለውጥ አያመጣም ማለቴ እቺ የምስልባት ቦታ የቱ ጋር አቀማመጧ ለውጥ አያመጣም። ብቻ እንድትገነዘቡ የሚያስፈልገው ከዚህና ይሄ አንግልና ይሄ አንግል እኩል መሆናቸውንና ይሄ አንግልና ይሄ አንግል ደግሞ እኩል መሆናቸውን። ይሄንን ሐሳብ ከየት ነው ያመጣነው? ሁለት መስመሮች እንደዚህ ሲተላለፉ ተቃራኒ አንግሎቹ እኩል መሆናቸውን ከዚህ በፊት ስለተማረን ነው ማለት ነው። በተመሳሳይ ሁኔታ ደግሞ እዚች ጋር የተፈጠሩ አንግሎች አሉ አይደለ? እነዚህ ሁለት መስመሮች እዚች ጋር በመገናኘታቸው ይሄ አንግል አለ፣ ይሄ አንግል አለ፣ ይሄ አንግል አለ፣ ይሄም አንግል አለ። እናም ልክ በፊት እንዳደረግነው ይህ አንግል እና ይህ አንግል ተቃራኒ በመሆናቸው እኩል ይሆናሉ። እናም ደግሞ ይህ አንግል እና ይህ አንግል ደግሞ ተቃራኒ በመሆናቸው እኩል ይሆናሉ። ግን ከዚህም በላይ የሚገርም ነገር አለ። ይሄ የሚገርም ነገር ምንድነው? ይሄ በቡኒ የደመቀው አንግልና ይሄ በቡኒ የደመቀው አንግል ደግሞ እኩል ናቸው። አያችሁ፣ በአይናችሁ እንኳን ብታዩት ክፍተታቸው የነዚህ የዚህ አንግል የአፍ ክፍተትና የዚህ አንግል የአፍ ክፍተት እንደውም በአይናችሁ እንኳን ፕሮትራክተር እንኳን ሳትጠቀሙ በአይናችሁ አየት ብታደርጉት ይመሳሰላል። ስለዚህ ይህ አንግልና ይህ አንግል እኩል መሆናቸውን ብቻ ሳይሆን ያሳየነው ይህ አንግልና ይህ አንግልም እኩል ናቸው። በተመሳሳይ መልኩ ይህ አንግልና ይህ አንግል እኩል ናቸው። እንደውም በቡኒ የደመቁት አንግሎች በጠቅላላ ቢለኩ በፕሮትራክተር የአንግል መጠናቸው የዲግሪያቸው መጠን እኩል ነው። ይሄና ይሄ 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 እኩል አንግሎች ናቸው። ይሄ 80 ከሆነ ይሄም 80 ነው፣ ይሄም 80 ነው፣ ይሄም 80 ነው። እንደገናም ደግሞ ሌላ የምንገነዘበው በወይን ጸጅ የደመቁት አንግሎች ይሄና ይሄ እኩል እንደሆኑ ተነጋግረናል። ነገር ግን ይሄና ይሄም እኩል ናቸው። ይሄና ይሄም እኩል ናቸው። እንደገናም ደግሞ ያው በደፈናው ይሄ አንግልና ይሄ አንግል፣ ይሄ አንግል፣ ይሄ አንግል ሁሉም እኩል ናቸው። ስለዚህ ወይን ጸጆቹ በጠቅላላ እኩል ናቸው ማለት ነው። ስለዚህ የዚህ ዋጋ ተሰጥቶን የዚህን ዋጋ ማወቅ እንችላለን፣ የዚህን ዋጋ ማወቅ እንችላለን፣ የዚህንም ዋጋ ማወቅ እንችላለን። እንግዲህ አሁን የነዚህን አንግሎች ስም አላወጣንላቸውም። እነዚህ አንግሎችን ዝም ብለን በፊደል ብንጠራቸው ለምሳሌ ይሄንን ኤ፣ ይሄንን ቢ፣ ይሄንን ሲ እና ይሄንን ደግሞ ዲ ብንለው
ከዛ ደግሞ ከላይ ያለውን ይሄንን ኢ ይሄንን ኤፍ ይሄንን ጂ እና ጂን በቡኒ ላርገው ይሄንን ጂ እና ይሄንን ደግሞ ኤች ብለን ብንጠራው ምንድነው የምንማረው? ኢ እና ኤች እኩል ናቸው ምክንያቱም ተቃራኒና ፊት ለፊት ያሉ አንግሎች ስለሆኑ እኩል ናቸው። እንደገናም ደግሞ ከኤ ጋም እኩል ናቸው ከዲ ጋም እኩል ናቸው። እንደገና ደግሞ እነዚህን ቡኒዎቹን ብናይ ደግሞ ቢ እና ሲ እኩል ናቸው እናም ደግሞ ከኤፍ እና ከጂም ጋር እኩል ናቸው። ስለዚህ ቢ እኩል ይሆናል ሲ እኩል ይሆናል ኤፍ እኩል ይሆናል ጂ ማለት እንችላለን። በአይናችን እንኳን ብናየው በአይናችን ብንስለው ይህ የዚህ ቦታ የኤፍ ቦታ እና የቢ ቦታ ተመሳሳይ ይመስላል ምክንያቱም ከአረንጓዴው መስመር በላይ ያሉ ናቸው ደግሞ ሰማያዊ መስመር ደግሞ ወደ በግራ በኩላቸው ነው ያለው። ስለዚህ እነዚህ ኮረስፖንዲንግ ወይም ተመሳሳይ አንግሎች ናቸው ማለት ነው። ስለዚህ እኩል ይሆናሉ ማለት ነው። በተቃራኒው ደግሞ እነዚህን ከነዚህ ከመስመሮቹ መሃል ከነዚህ ሁለቱ መስመር መሃል ያሉት ይሄና ይሄ ደግሞ እኩል መሆናቸውን መርሳት የለብንም። አያችሁ ውስጣዊ አንግሎች ናቸው እነዚህ ነገር ግን አንዱ በግራ በኩል አንዱኛው ደግሞ በቀኝ በኩል በሰማያዊ መስመር ግራ በኩል እና በሰማያዊ መስመር ደግሞ ቀኝ በኩል ይገኛሉ እና እነሱም እኩል ናቸው ማለት ነው። እና እኔ አሁን ስማቸው እነዚህ ስማቸው ምን እንደሆነ ማስረዳት ብዙ ጠቃሚ ስላል መሰለኝ ዝም ብለን ማወቅ የሚገባን እነዚህ ፊት ለፊት ያሉት እኩል መሆናቸውና በእነሱ ልክም እነዚህም እኩል መሆናቸውና አራቱም ደግሞ እኩል መሆናቸውን መገንዘብ ይኖርብናል ማለት ነው። ሌላ ደግሞ ማወቅ ያለብን ነገር ይሄና ይሄ ቢደመር 180 ዲግሪ መምጣቱን ነው። ይሄና ይሄ ቢደመር 180 ዲግሪ መምጣቱን ነው ምክንያቱም ይሄ ቀጥ ያለ መስመር ስለሆነ ማለት ነው። ስለዚህ ለምሳሌ ያህል ለምሳሌ ጂ የሚባለው አንግልና ኤች የሚባለው አንግል ቢደመሩ አንድ ላይ የሚሰጡን መጠን የዲግሪ መጠን 180 ዲግሪ ነው። በተመሳሳይ መልኩ ደግሞ ኢ የተባለው አንግልና ኤፍ የተባለው አንግል ቢደመሩ 180 ዲግሪ ነው የሚሰጡን ምክንያቱም አንድ ቀጥ ያለ መስመር ስለሚሰሩ እና ቀጥ ያለ መስመር ደግሞ 180 ዲግሪ እንዳለው ከዚህ በፊት ስላየን ማለት ነው። ስለዚህ ጂ እና ኤች 180 ዲግሪ እንደሚሰጡን ካወቅን በኤች ፋንታ ኤን ልናክተካ እንችላለን ምክንያቱም ኤች እና ኤ እኩል ስለሆኑ ዲን መክተት እንችላለን ኢን መክተት እንችላለን። እንደገናም ደግሞ በጂ ፋንታ እነዚህን ቢን ወይም ሲን ወይም ኤፍን መክተት እንችላለን ምክንያቱም እኩል እንደሆኑ ከዚህ በፊት ስለተነጋገርን። ግን ይህ ህግ የመጣው ጂ እና ኤች 180 ዲግሪ ወይም ደግሞ ኢ እና ኤፍ 180 ዲግሪ እንደሚሰሩ ከመስመር መስራታቸውን ስላየን ማለት ነው። አያችሁ እዚህ ጋር መስመር መስራታቸውን ከዛም በዚህም በኩል ብንሄድ ጂ እና ኤች ተደምረው አንድ ቀጥ ያለ መስመር ይሰራሉ ኤ እና ቢ ተደምረው ቀጥ ያለ መስመር ስለሚሰሩ 180 ዲግሪ ነው የሚለኩት ልኬታቸው ኤኛውንም 180 ዲግሪ ነው ማለት ነው።